ማናትሷ? የአሜሪካ ኖቨምበር 3 ወይም ጥቅምት 24 በኢትዮጵያ እጣ ፈንታዊ ምርጫ ዋይት ሃውስ ካስገባች በዚህ ዓለም የትም ቦታ የትም አጥማፉን በውድም በግድም ትሰማለች። የሴት ቅድ ኮትና ሱሪ መልበስ የምትወደውና በስፒን ጫማ ችኩል የሩጫ እርምጃዎቿ የምትታወቀው ካማላ ሃሪስ የምድራችን ልዕለ ኃያል ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ሮም ዩናይትድ ስቴትስ አሜሪካ ዋና አዛዥ ትሆናለች። ኮማንዶ ኢን ቺፍ ሪፐብሊካን ተቀናቃኞቿ ለኒውክሌር ቁልፍ አያምኗትም። የእናትነት ጸጋን ንቃ የምጥና የአራስነትን ሕመምና ወግ ሸሽታ ሳትወልድ ያረጠች ራስ ወዳድ በቅሎ ናት ብለው ለመጪው ትውልድ ያላትን ታማኝነት ጥያቄ ውስጥ ያስገባሉ። ልጅ የላት ስለማን ብላ ነገ ያስጨንቃታል? ዛሬ ለራሷ እንጂ ማለታቸው ነው። ሜትር ከ63 ቁመታሟና የብዙ ነገሮች መጀመሪያ የ59 ዓመቷ ካማላ ያሪስ ልትሰማ ካልፈለገች በታማችበት ረጅም ሳቋ የንግግር ስልትን ታጠፋባለች። ከኤርፎርስ ዋን 6 ፎቅ ልክ የኃይልና የምቾት ሰገነት አውሮፕላኗ ደረጃዎች በስፒን ጫማዎቿ ግራና ቀኝ መደገፊያ ማያዝ ሳያስፈልጋት ጡብ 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 እያለች ከምትወርድ ልጅ እግር ሳቂተኛ ገዳይ አንጻር ኩሩስተኛው ሽሜ ጎጎ የሪፐብሊካን ፕሬዚደንታዊ እጩ ዶናልድ ትራምፕ ከእሷ ጋር ካሜራ ፊት ቆመው በቴሌቪዥን የመከራከሩን ግዴታ እየሸሹ መሆን ይዘገባል። በባለቤቷ ቀዳማዊ መኳንንት ዳግላስ ኢምሆፍ የቀድሞ ሚስትና ልጆቹ በኩል ወላጅ እናት የምታስከነዳ እንጀራ እናት ተብላ የተደነቀችው ካማላ ሃሪስ ልጅ እግርነቷ፣ ትምህርቷ፣ የፖለቲካ እምነቷና ተፋላሚነቷ ሪፐብሊካኖች እንደፈሩት ለመጪው ትውልድ ዕጣ ፈንታ የማትታመን ሳትሆን ይልቁንም የሚመኩባት ተንከባካቢ ነች ይላሉ። የፖለቲካ አሻራዋ እንደሚያሳየው በአሜሪካ ታሪክ የመጀመሪያዋ ህንድ አሜሪካዊት ሴናተር ናት። የካሊፎርኒያ ግዛት የመጀመሪያዋ የሴትና ደቡብ ኤሽያዊት ጠቅላይ አቃቤ ህግ ናት። በአሜሪካ ታሪክ የመጀመሪያዋ የሴት ምክትል ፕሬዚደንትም ናት። እዚህ ሥልጣን ላይ የደረሰ የመጀመሪያ ጥቁር ወይም ኤዥያዊትም ናት። የካማላ ሃሪስ የሕይወት ዑደት የሚጀምረው ከእናቷ ካማላ ጎፕላን ሃሪስ ነው። እንደ ማናቸውም ጥሩ ሕይወት ፍለጋ የተሰደደች ናት። በኢትዮጵያ 1940ዎቹ ከደቡባዊ ህንድ ተነስታ አሜሪካ ገባች፣ ተማረች። በበርክሌ ዩኒቨርሲቲ በኒትሪሽንና ኢንዶክሪኖሎጂ የተሰኘ ዘርፍ በዶክትሬት ተመረቀች። የተደነቀች የጡት ካንሰር ተመራማሪም ሆነች። ከባለቤቷ ጃማይካ አሜሪካዊ ፕሮፌሰር ዶናልድ ሃሪስ ጋር የተወዳጁት እዛው በትምህርት ቤት በርክሌ ውስጥ ነበረ። ተዳብቶም ኦክቶበር 20 1964 የምናልባቷን የወደፊት የዩናይትድ ስቴትስ አሜሪካ የመጀመሪያ እንስት ፕሬዚደንት ካማላ ሃሪስን ካሊፎርኒያ ኦክላንድ ውስጥ ወለዱ። በህንዳዊ ስሟ በትክክል ብትጠራ ኖሮ እሷ እንደምታስገነዝበው ስሟ ካማላ ሳይሆን ኮማላ አላ ነው። ትርጉም ሎተስ አበባ ማለት ነው። ይህ ውሃ ላይ የሚበቅል ተንሳፋፊ አበባ በህንድ ባህል የጥንካሬ ተምሳሌት ነው። የካማላ ወላጆች ከእሷ ሌላ ማላ የምትባል ሁለተኛ ሴት ልጅም አለቻቸው። በሂደት ተፋቱ። እናታችንን ትላለች ካማላ ስትናገር፣ እኔና እቴን በራሳቸው የሚተማመኑ ኩሩ ጥቁር ሴት ልጆች አድርጋ አሳደገችን ብላለች። እንዳዊት እናቷ ካማላ ጎፕላን ሃሪስ በፈረንጅ 2009 ከዚህ ዓለም በሞት ተለይታለች።
በአሁኑ ሰዓት የስታንፎርድ ዩኒቨርሲቲ የኢኮኖሚክስ ፕሮፌሰር የሆኑት አባቷ ዶክተር ዶናልድ ግን የምድራችንን ሌላ ሀያል ምስሯን አሜሪካ ነጩን ዙፋን ለቀም ለማድረግ አፋፍ የቆመችውን ልጃቸውን የመጨረሻ ለማየት ትንፋሻቸውን ወጣው ይጠብቃሉ። ካማላ በ18 ዓመቷ ዋሽንግተን በሚገኘው በታሪክ የትኩሮች ዩኒቨርሲቲነት የሚታወቀው ሃዋርድ ዩኒቨርሲቲ ገባች። በፖለቲካ ሳይንስ እና ኢኮኖሚክስ ባችለር ዲግሪዋን ሰራች። ለጥቃ ወደ ካሊፎርኒያ ቀናችና በካሊፎርኒያ ዩኒቨርሲቲ ሕግ ተማረች። ለሶስት ዓመታት የተወለደችባት ኦክላንድ ከተማ አልሜዳ አጣቤ ጎና ሰራች። ከዛ በፈረንጅ 2004 የሳን ፍራንሲስኮ ዲስትሪክት አቃቤ ጎና ተመረጠች። በ2011 የሕይወቷ አዲስና ታላቅ ምዕራፍ ተከፈተ። የ47 ዓመቷ ጎልማሳ የትልቋ ካሊፎርኒያ ግዛች የመጀመሪያዋ የሴትና የኤዥያ አሜሪካዊት ሴት ጠቅላይ አቃቤ ሕግ በመሆን ተመረጠች። ያን ጊዜ ነው ቢዩ ከሚባለውና የዴልዋር ጠቅላይ አቃቤ ሕግ ከነበረው ከፕሬዚደንት ጆ ባይደን ልጅ ጋር የተወዳጀችው። በ2014 የአሁኑ ባለቤቷን ዳግ ኢምሆፍን ትዳር አፈላላጊ በሆኑ ኩባንያዎች አማካኝነት አግኝታ አገባች። በ2015 ሃሪስ በአሜሪካ ሕግ መወሰኛ ምክር ቤት የካሊፎርኒያ የረጅም ጊዜ ሴናተር የነበሩትን ባርባራ ቦክስን ወንበር ለመተካት ተወዳደረች። የቀድሞ ፕሬዚደንት ባራክ ኦባማና ምክትል ፕሬዚደንት ጆ ባይደን ድጋፋቸውን ሰጥቷት አሸንፋም በ2016 የካሊፎርኒያ ሴናተር ሆነች። በካሊፎርኒያ ግዛት የተወከለች የአሜሪካ ሴናተርን ወንበር ያሸነፈች የመጀመሪዋ ጥቁር ሴትና በአሜሪካ ታሪክ ደግሞ ሁለተኛዋ ጥቁር ሴት ሆና ታሪክ ሰራች። ከፕሬዚደንት ጆ ባይደን አሸናፊነት ጋር ጃንዋሪ 2021 የመጀመሪዋ የዩናይትድ ስቴትስ አሜሪካ የሴት የመጀመሪያ ጥቁርና ደቡብ ኤሽያዊት ሴት በመሆን ምክትል ፕሬዚደንት ሆነች። የዘሯ ከጠናት የ60ኛ ዓመቷ መባቻ ጃንዋሪ 20/2024 47ኛዋ የዩናይትድ ስቴትስ አሜሪካ ፕሬዚደንት በመሆን ልትቀባ ትችላለች።